የተመድ የእርዳታ መስተባበሪያ ጽሕፈት ቤት ኦቻ በዓለም አቀፉ ማህበረሰብ ለትግራይ ሕዝብ የሚላከው የሰብአዊ እርዳታ በነዳጅና በጥሬ ገንዘብ እጥረት ለተረጂ ወገኖች እየደረሰ እንዳልሆነ አስታወቀም። ኦቻ በዕለታዊ ሪፖርቱ እንደጠቀሰው የሰብአዊ እርዳታ ወደ ትግራይ እየገባ ቢሆንም ካለፈው የፈረንጆቹ ሐምሌ ወር መጀመሪያ ጀምሮ እርዳታው በተለያዩ የትግራይ አካባቢዎች ለሚገኙ ተረጂ ወገኖች በነዳጅና በጥሬ ገንዘብ እጥረት ምክንያት ሰብአዊ እርዳታውን ማድረስ አልተቻለም ብሏል። በሌላ በኩል ለትግራይ ከሚያስፈልገው 60 ሺህ ቶን ማዳበሪያ ውስጥ እስካሁን ድረስ የገባው መጠን ከ2 ሺህ ቶን እንደማይበልጥ ያመለከተው ኦቻ 5 ሺህ ቶን ማዳበሪያ ወደ ትግራይ ለማጓጓዝ መንገድ ላይ እንደሆነ ጠቁሟል። በወር 2 ሚሊዮን ሊትር ነዳጅ ወደ ትግራይ ለማስገባት የተፈቀደለት የአሜሪካ ተራድኦ ድርጅት ዩኤስኤድ የገዛውን ነዳጅ የጫኑ ተሽከርካሪዎች ከጅቡቲ ወደ ኢትዮጵያ እየገቡ መሆናቸው አስታወቀ። ድርጅቱ የገዛውን ነዳጅ የጫኑ የመጀመሪያዎቹ ተሽከርካሪዎች ትላንት ሐምሌ 19 ቀን 2014 ዓ.ም ከጅቡቲ ወደ ኢትዮጵያ መግባታቸውን በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ ጆኮብሰን አስታውቀዋል። ጉዳይ አስፈጻሚዋ አክለውም ተሽከርካሪዎቹ ወደ ትግራይ ይሄዳሉ የሚል ተስፋ እንዳላቸው ገልጸዋል። የፋሽስቱ ቡድን ሰብአዊ እርዳታ ወደ ትግራይ እንዳይገባ ለረጅም ጊዜያት በመከልከሉ ሳቢያ በትግራይ ያለውን ሰብአዊ ቀውስ እንዲባባስ እንዳደረገው የሚታወቅ ሲሆን በቅርቡ ደግሞ ነዳጅ በመከልከሉ ምክንያት የገባው እርዳታ ለተጎጂዎች ማድረስ አልተቻለም። ይህ በዩኤስኤድ ተገዝቶ ወደ ትግራይ ይገባል የተባለው ነዳጅም የፋሽስቱ ቡድን እንቅፋት በመፍጠር ወደ ትግራይ አይገባም የሚል በብዙዎች ዘንድ ጥርጣሬ ፈጥሯል።